ኛ በኮሮና ቫይረስ እየተፈተኑ ይገኛሉ። ኢትዮጵያም በዚሁ በፈተና ውስጥ ከወደቁ ሀገራት አንዷ ናት። ቫይረሱ መከሰቱን ተከትሎ ስድስተኛው ሀገራዊ ጠቅላላ ምርጫ የሚካሄድበት ጊዜም ተራዝሟል። የኮቪድ-19 ወረርሽኝ እንደገና ተገምግሞ ምርጫ መካሄድ የሚቻልበት ሁኔታ መፈጠሩ እስኪረጋገጥ ድረስም በየትኛውም የሀገሪቱ ክፍል ምርጫ መካሄድ እንደማይችል ውሳኔ ቢተላለፍም ህወሓት ግን በተጻራሪ መልኩ አቋም ይዟል። የትግራይ ክልል ምክር ቤትም ይህንኑ የህወሓትን ውሳኔ ተቀብሎም ምርጫን ለማካሄድ የክልል ምርጫ ኮሚሽንን እስከ ማቋቋም ደርሷል። በነሐሴ ወር መጨረሻም ምርጫን እንደማያካሄድ የሚናገረው ህወሓት ምርጫን ማካሄድ የሞት ሽረት ጉዳይ አድርጎታል። ህወሓት የያዘውን አቋም በሚመለከት በስልክ አስተያየታቸውን ለኢቲቪ የሰጡት የአረና ትግራይ ለዲሞክራሲና ለሉዓላዊነት ፓርቲ የህዝብ ግንኙነት ኃላፊው አቶ አምዶም ገብረስላሴም ህወሓት አንድም ቀን ተቆርቁሮለት የሚያውቀውን ህገ መንግስትን እንደ ዋቢነት እያነሳም ምርጫ አካሄዳለሁ ማለቱ በሰው ህይወት ላይ መቀለድ ነው ብለውታል። የኮሮና ቫይረሱ አደጋ ከቀን ወደ ቀን እየባሰ ያለ ምርጫ አካሄዳለሁ ማለት በህዝብ ድህነት በሰው ህይወት ላይ መቀለድ ነው። ከዚህ በራስም ደግሞ ምርጫው በብዙ መንገድም ተአማኒ እንዳይሆን ህጋዊ እንዳይሆን የሚያደርግ ነው። ህገ መንግስታዊ መብት የለውም ለዚህም ለማድረግ። ምክንያቱም በኢትዮጵያ ህጋዊና ብቸኛ ባለስልጣን ወይም ስልጣን ያለው አካል የኢትዮጵያ ብሔራዊ ምርጫ ቦርድ ነው። እያንዳንዱ የክልል ምክር ቤትም የፌዴራል ምክር ቤትም ህገ መንግስቱ በሚጥስ መንገድ ህግ ማውጣት ወይም አዋጅ ማውጣት አይችልም። ስለዚህ ይሄ ጉዳይ ህገ መንግስታዊ አይደለም። ህወሓት ለትግራይ ህዝብ የታገሉለትን ሰማዕታትና ታጋዮች በከንቱ ስም እያነሳም ለፖለቲካ ፍጆታ እየዋለ ይገኛል የሚሉት አቶ አምዶም ለህዝብ አዛኝ መስሎ ስልጣንን ለመቆናጠጥ ህገወጥ አካሄድን ተከትሏል ባይ ናቸው። በሰማዕታት ደም ማለት ብሎ መነገድ አይቻልም። አሁንም ምርጫው ላካሄድ እያለ ያለው የሚያዋጣ ስለመሰለው ነው። በተለይ ከማዕከላዊ መንግስት ወይም ከፌደራል መንግስት ያለው ስጣ ገባ ምክንያት በማድረግ ህብረተሰቡ ተረጋግቶ ምርጫን እንዳያካሄድ ወይም የሚፈልገውን እንዳይመርጥ የጦርነትን አዋጅ እያወጀ በሌላ በኩል ደግሞ ምርጫ አካሄዳለ ማለት ይሄ ግልጽ የሆነ ህገ መንግስት መጣስ ነው። ምርጫ ከሆነ ባለፈው አመታትም ትምህርቱ አያቅም በተደጋጋሚ የህዝቡን ድምፅ ሲዘርፍ ኮረጆ ሲዘርፍ ነው የነበረው። አሁንም በዚህ ግርግር ውስጥ ህብረተሰቡ ተረጋግቶ የፈለገውን ፓርቲ እንዳይመርጥ ነው። የአረና ትግራይ ለዲሞክራሲና ለሉዓላዊነት ፓርቲ ምክትል ሊቀመንበሩም አቶ ጎይቶም ጸጋይ በበኩላቸውም ህወሓት በሰላማዊ መንገድ መታገሉን ትቶም የህገ መንግስታዊ አካሄድን ተከትሏል ይላሉ። የፌዴራል መንግስት ምርጫ አላደረገም፣ ስለዚህ ዝም ብለው ነው መቀጠል እየፈለገ ያለው። ስለዚህ እኔ ደግሞ በሚቃረን መልኩ እሄዳለሁ ነው እነሱም ህግ ጥሰው። ስለዚህ ይሄ ለህዝብ ሀዘኔታ ሊሆን አይችልም። ምርጫ ለማካሄድ መነሳት ትክክል ነው ብለን አናምን። ከእልህ የተነሳ እንጂ ለህዝብ አዝነዋል የሚል እምነት የለኝም። ምርጫ ለማካሄድ አይደለም መወሰን የነበረበት፣ ለመታገድ እና ተጥሰዋል የሚሉትን ለማረም ነው መንቀሳቀስ ያለባቸው ብለን ነው። በቃ በድርድር መፈታት አለበት፣ በንግግር መፈታት አለበት እንጂ ስድስተኛ ሀገራዊ ምርጫ መራዘሙ ምክንያት የሆነው የኮሮና ቫይረስ ስርጭት እንደ ሀገር ሲከሰት ህወሓት ተሽቀዳድሞ የአስቸኳይ ጊዜ አዋጅ እንዳወጣ ሁሉም አሁን ግን አዋጁን ችላ ብሎ እየተንቀሳቀሰ ይገኛል የሚሉት አቶ አምዶም ገብረስላሴም ራሱ የፈለጋቸውን የፖለቲካ ፓርቲዎች ለስልጣን መቆናጠጫነት በሚጠቅም መልኩም የህገ መንግስታዊ በሆነ መንገድ እየተንቀሳቀሰ መሆኑን ይገልጻሉ። አረና ትግራይ በዚህ በህወሓት የተሳሳተ ውሳኔም በምርጫ እንደማይሳተፍ የገለጹ ሲሆን ከሁሉም በፊት ህዝብን ማስቀደም ተገቢ መሆኑን ይናገራሉ። ምረጥ ማለት በጣም አስቸጋሪ ነው። በምርጫ ወቅትም ለባሰ መልኩ ለምርጫው ወይም ለበሽታው በጣም ተገላጭ ይሆናል። የሰው ህይወትም ይቀጥፋል እና ይሄ ከሰው ህይወት ማዳን ከዜጎቻችን ህይወት ከህዝባችን ህይወት ማስቀደም የተነሳ ወደ ምርጫ እንገባም። ህወሓት በማን አለብኝነት ለ27 ዓመታት በስልጣን በቆየበት ጊዜም ከጎኑ ያልቆመለትን የትግራይን ህዝብ የተሳሳቱ መረጃዎችን እየነዛ ስጋት ውስጥ መክተቱን የሚናገሩት ከኢቲቪ ጋር ቆይታ ያደረጉት የአረና ትግራይ አመራሮች ህወሓት ከትግራይ ህዝብ ጫንቃ ላይ ሊወርድናም ህግና ስርዓትን ሊከተል ይገባልም ብለዋል።